የኦሮሞን ህዝብ ታሪክ አልባ በማድረግ ታሪክ አይሰራም ይላሉ ይተፋቀ ጀላ ለኦሮሞ ህዝብ እንታገላለን ለሚሉ ጽንፈኞች የኦሮሞ ህዝብ በኢትዮጵያ ውስጥ ሰላም እድገትና ብልጽግና አግኝቶና ደህንነቱ ተጠብቆ የመኖር ጉዳያቸው እንዳልሆነም ይተፋቀ ጀላ ያነሳሉ የመላው የኢትዮጵያ ህዝብ መዲና የሆኑትን አዲስ አበባንና ድሬዳዋን የኦሮሞ ግዛት ለማድረግ መሻት እውነተኛ የኦሮሞ ህዝብ ጥያቄ ነው ወይ ሲሉም ጥያቄን ያነሳሉ አዲስ አበባን በኦሮሞ ተወላጆች ቀበቶ ማጠር ለእውነተኛ የኦሮሞ ህዝብ ጥያቄ ነው ወይ ሲሉም ሌላ ጥያቄን ያከላሉ ከየት እንደመጣ የማያውቅ ወዴት እንደሚሄድ አያውቅም የሚሉት ጻፊው የዛሬዎቹ ጽንፈኞች ከየት እንደመጡ ስለማያውቁ የኦሮሞ ህዝብ ወዴት እንደሚወስዱት አያውቁም ሲሉ በሪፖርተር አማርኛ ላይ ያስነብበዋል ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ በዚህ መሰናዷችን በኢተፋቀ ጀላ የተጻፈውና በሪፖርተር ጋዜጣ ላይ የሰፈረውን የኦሮሞን ህዝብ ታሪክ አልባ በማድረግ ታሪክ አይሰራም የሚለውን ሐሳብ ለመዳሰስ ወደድን ጻፊው በዚህ ጽሑፋቸው ላይ ከኦሮሞ የትግል ታሪክ ጋር በተያያዘ የተለያዩ ጉዳዮችን ያነሳሉ ላብነትም ኦሮሞ በ16ኛው ክፍለ ዘመን ከባሌ እስከ ጎንደርና ትግራይ የዘለቀው አገላብጦ እየሳማ አይደለም ይልቁንስ እየወጋ እየገደለ እየዘረፈና በወረራ ያዛቸውን ህዝቦች በሞጋሳና በጉዲፈቻ እየዋጠ ወይንም አሲሚሌት እያደረገና እያስገበረ ነው ይላሉ በጊቤ የነበሩትን ቀደምት መንግስታትን ማፈራርሶና በአባ ሞቲዎች ንጉሳዊ አገዛዝ ተክቶ እንደነበር የሚያወሳሉ በሌላ በኩል የኦሮሞ ጽንፈኞች በተደጋጋሚ የሚያነሱት የኦሮሞ ታሪክ ከ16ኛው ክፍለ ዘመን ጀምሮ ኦሮሞ በኢትዮጵያ መንግስት ግንባታና ሂደት ውስጥ የነበረውን ስፍራና ሚና ሳይሆን በ19ኛው ክፍለ ዘመን በአጼ ምኒልክ የደቡብ ዘመቻ ወቅት ደረሰ የሚሉትን በደል በማተት እንደሆነም ያስታውሳሉ ታዲያ በዚህ የ19ኛው ክፍለ ዘመን መጨረሻ የአጼ ምኒልክ የደቡብ ዘመቻና የደረሰው በደል የተመረው የተካሄደውና የተፈጸመው በታወቁ የኦሮሞ መሪዎችና ሰራዊት ጭምር ነው ይላሉ ጻፊው የዛሬዎቹ ጽንፈኛ ኦሮሞዎች ይህንን ታሪክ ለተከታዮቻቸው ቢያሳውቁና ቢያስተምሩ ታዲያ ያለ ጥርጥር የማታገያ ትርክታቸው ይናዳልና ይህንን እንደማያደርጉትም አጽንኦት ሰጥተው ይገልጻሉ ጻፊው ይተፋቀ ጀላ በዚህ ጽሑፋቸው ላይ የተለያዩ ጉዳዮችን አንስተናል እኛም የይተፋቀ ጀላን ዝርዝር ሐሳብ ወደ እናንተ ለማድረስ ወደናል እናንተ ማብራራችሁን እንድትሆኑ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ ያደርጋችሁ የደውል ምልክቱንም እየተጫናችሁ እንድትቀላቀሉን በአክብሮት ጋብዘን አብራራችሁን ስለምትሆኑም ከልብ እናመሰግናለን ጻፊው ይተፋቀ ጀላ በሪፖርተር አማርኛው ጋዜጣ ላይ የኦሮሞን ህዝብ ታሪክ አልባ በማድረግ ታሪክ አይሰራም ሲሉ ያስነበቡትን መጠነኛ ጽሑፍ እንደሚከተለውና አቀርብላችሁ ከዛሬ 50 ዓመት ወዲህ ከተፈጠሩ የኦሮሞ ድርጅቶች መካከል ከኢጫት በስተቀር አንድም የኦሮሞ ድርጅት በራሱ ድርጅትና የድርጅቱ ኃይል ለኦሮሞ ህዝብ አስገኘ የሚለው አንድም ነገር የለም በ1966 ዓመተ ምህረት ባብዮቱ ዘመን ለምሳሌ አንድም ሌላ የኦሮሞ ድርጅት ለመሬት ላራሹ በስራ መተርጎ ማልታገለም በ1967 ዓመተ ምህረት የተመሰረተው ኦነግ እንደሚታወቀው በዚያን የኦሮሞ ህዝብ ለመሬት ላራሹ በሚታገልበት ወቅት ፋሽስቱን ደርግ በሚል በመሳሪያ ለመታገል ጫካ ገብቶ ነበር የኢህአዴግ አባል የሆነው የአባዱላ ድርጅት ደግሞ ከሽግግር መንግስቱ ውስጥ የገባው በህወሓት ተፈጥሮ በአንቀልባ ታዝሎ ነበር ኦህዴድ ኦፒዲዮም የኦሮሞ ድርጅት ተብሎ ለ27 ዓመታት የሰነበተውም በህወሓት ፈቃድ የተሰጠውን ስፍራና ሀብት ይዞና በህወሓት ሞግዚትነት ነበር ኦነግ ከዓመታት በኋላ በ2010 ዓመተ ምህረት ወደ ኢትዮጵያ ለመግባት የቻለውም በዶክተር አብይና በአቶ ለማ መገርሳ ይሁንታና ፍቃድ ነበር በዚህ መሃል አንድ ራሱን ችሎ የተንቀሳቀሰ የኦሮሞ ድርጅት በመረራ ጉዲና የሚመራው ኦፌኮ ነበር እሱም በጀዋር መሐመድና በበቀለ ገርባ ቡድን እንዲሁም ከሚኒሶታ በሚጎርፍለት ፋይናንስ ተጠልፎ አበቃ በ1960ዎቹ ዋና ዋና ጥያቄዎች የመሬት ይዞታ የብሔሮችና የዲሞክራሲያዊ መብቶች ጥያቄዎች ነበሩ ለጥያቄዎቹ የታገዱላቸው በብሔርና በቋንቋ አጥር ያልተከፋፈሉት የኢትዮጵያ ተማሪዎች ምሁራን ተራማጆች የቀድሞ የመሬት ባለቤት የአርሶ አደር የአርብቶ አደርና የነፍጠኛ ልጆች ነበሩ የመሬት ይዞታ ለውጥ ከኢጫት በስተቀር አንድም ሌላ የኦሮሞ ድርጅት ሳይሳተፍበት በ1967 ዓመተ ምህረት ከሞላ ጎደል ተመለሰ የብሔሮች ጥያቄም በ1983 ዓመተ ምህረት በህወሓትና በአንዳንድ በሽግግር መንግስት ውስጥ በህወሓትና በሻቢያ አንቀልባ ታዝለው በገቡ የህወሓት ፍልፍል የብሔር ድርጅቶች ከነጉርለቱ ተመለሰ የዛሬዎቹ ጽንፈኛ የኦሮሞ ድርጅቶች ይህንን የ50 ዓመት ታሪክ ለተከታዮቻቸው ቢያሳውቁና ቢያስተምሩ እርግጠኛ ነኝ የማታገያ ትርክታቸው ይናዳል
يورو حزب تقل بنزيت ياكيو تشلي بياتاكور يتوني هل بتتكام نبر يورو حزب بسلام النابدهن النتيجة نورا يتوني هل ودرغت النابل زغن بتوازن نبر لورو حزب نتاقل على لميدو تنفنيو چگن يورو حزب بيتو بياوست سلام رغت النابل زغن ناقينتو نادهن النتو تطبقو يمنورو قدعي قدعي اچوارلم ጉዳያቸው በኦሮሞ ህዝብ ታጋይነት ስም ስልጣናና ሀብት ማካበት ነው። በኢትዮጵያ ህዝብ ላይ የበላይ ሆነው የበለጠ ስልጣናና ሀብት ለማካበት ነው። ለዚህም ብቻ ነው የኦሮሞን ህዝብ ለነሱ የስልጣናና የሀብት ማካበቻ ግብ መሳሪያቸው አድርገው የሚገለገሉበት። የኦሮሞ ህዝብ ጥያቄ ያልሆኑትን ጥያቄዎች ነው በየለቱ እየፈጠሩ ለኦሮሞ ህዝብ መብትና ጥቅም እንታገላለን የሚሉት። የኦሮሞን ህዝብ በዙሪያው ካለው ህዝብ ጋር ሁሉ በማቋሰልና በማጋጨት ሴራ ተጠምደው ይገኛሉ። ጻጥያሉት የኦሮሞ ሊቃናና ህዝብ የሚከተሉትን ጥያቄዎች ለራሳቸው በማቀረብ ጥያቄዎቹ በእውነት የኦሮሞ ህዝብ የመብትና የጥቅም ጥያቄዎች መሆናቸውን እንዲመረምሩ ያስፈልጋል። ጥያቄዎቹም በሽ የሚቆጠሩ ዜጎችን በብሔራቸውና በቋንቋ ማንነታቸው እየለዩ መግደል፣ ማገት፣ መዝረፍና ማፈናቀል እውነተኛ የኦሮሞ ህዝብ ጥያቄ ነውን? የመላው የኢትዮጵያ ህዝብ መዲና የሆኑትን አዲስ አበባና ድሬዳዋን የኦሮሞ ግዛት ለማድረግ መሻት እውነተኛ የኦሮሞ ህዝብ ጥያቄ ነውን? አዲስ አበባን በኦሮሞ ተወላጆች ቀበቶ ማጠር እውነተኛው የኦሮሞ ህዝብ ጥያቄ ነው? ወደ አዲስ አበባ የሚጓዙ ዜጎችን በየኬላው ማገትና ከየግል ጉዳያቸው ማሰናከል እውነተኛው የኦሮሞ ህዝብ ጥያቄ ነው? የእህል ምርት ወደ አዲስ አበባ እንዳይገባ በማገድ የከተማውን መካከለኛ ዝቅተኛና ደሃ ዜጋ ለረሃብና ለችጋር መዳረግ የእውነት የኦሮሞ ህዝብ ጥያቄ ነው? ሌሎችን ህብረ ብሔር ከተሞች ነገና ከነገ ወዲያ በኦሮሞ ተወላጆች ቀበቶዎች ማጠር እውነተኛው የኦሮሞ ጥያቄ ነው? ቋንቋችን ተጨቁናል የሚል የኦሮሞ ህዝብ ትግል እንዳልነበር ሁሉ የኦሮሞን ቋንቋ በሌሎች ላይ በግዴታ መጫን እውነተኛ የኦሮሞ ህዝብ ጥያቄ ነውን? የኢትዮጵያ ህዝብ ብሔራዊ መዝሙር እንዳልለ ሁሉ የኦሮሞ አስተዳደር መዝሙርን በሌሎች ላይ በግዴታ መጫን እውነተኛ የኦሮሞ ጥያቄ ነው? አንድ የተዋህዶ ሲኖዶስ ይያለ የኦሮሞን ብቻኛ ሲኖዶስ ለማቋቋም መነሳሳትስ እውነት የኦሮሞ ህዝብ ጥያቄ ነው? የሃይማኖት አባቶችን ማሰርና በጥፊ ማጮልስ እውነተኛ የኦሮሞ ህዝብ ጥያቄ ነው? የዜጎችን መኖሪያ ቤቶችንና ሰፈሮችን በብሔርና በቋንቋ እየለዩ በቡልዶዘር ማፈራረስና ማፈናቀል እውነተኛ የኦሮሞ ህዝብ ጥያቄ ነው? ጋዜጠኞችንና አስተያየት ሰጪዎችን እያገቱ መደብደብ ይሄስ እውነተኛ የኦሮሞ ህዝብ ጥያቄ ነው? ህጋዊ የሚዲያ ቢሮዎችን እየሰበሩ ህጋዊ የሥራ መሳሪያቸውን መዝረፍ እውነተኛ የኦሮሞ ህዝብ ጥያቄ ነው? ስንት መቶ ሺህ የኦሮሞ ልጆች የኢትዮጵያን ሰንደቅ ዓላማ ተሸክመው በስንት የኢትዮጵያ ብሔራዊ ነጻነትና የሉዓላዊነት ጦርነቶች እንዳልተዋደቁ ሁሉ የኢትዮጵያን ብሔራዊ ሰንደቅ ዓላማ ማንቋሸሽና ማራከስ እውነተኛ የኦሮሞ ህዝብ ጥያቄ ነው? የኦሮሞን ህዝብ የረጅም ዘመን ታሪክ በተበዳይነት ትርክት ወስኖ ማሳወቅና ማስተማር የኦሮሞ ህዝብ ታሪክ ማሳነስና ማጉደፍ አይደለም? ጽንፈኞች ግን የኦሮሞ መሪዎችና ሊቃን ከ16ኛው ክፍለ ዘመን ጀምሮ በኢትዮጵያ መንግስት ግንባታና ሂደት ውስጥ የነበራቸውን ስፍራና ሚና ለተከታዮቻቸው አያሳውቁም አያስተምሩም። የኦሮሞን ህዝብ ታሪክ የሚያስጀምሩአቸውና የሚያስጨርሱአቸው አንደኛ በ19ኛው ክፍለ ዘመን በአጼ ምኒልክ የደቡብ ዘመቻ ወቅት ስለደረሰው በደል በማተት ነው። ሁለተኛ ተበዳይነትን አጉልቶ በማጫወትና ለቂምና ለቁርሾ አወራራሽ ትግል በማነሳሳት ነው። ሶስተኛ ፈራርሶ ያበቃለትን የገዳ ስርዓት አብዝቶ በመዘመር ነው። አራተኛ አሁን ደግሞ ከጃችን የገባው sultaan እንዳያመልጠን በሚል በመከስከስና ያብይ አህመድን ተክለሰውነት ለመገንባት በመጣር ነው። ትርክታቸውንና አካሄዳቸውን የማይቀበለውን የኔ አይነቱን ኦሮሞ በብሔር ካህዲነት በመፈረጅ በማግለልና አይን ባወጣ ማስፈራራት ነው። የዚህን የመጨረሻውን ጉዳይ መነነት ለማያውቁት ለማሳወቅ ብዙሃኑ ኦሮሞ ጸጥ ብሎ የሚገኘው ጽንፈኞቹን ስለሚደግፍ አይደለም፣ ጽንፈኞቹን ስለሚፈራ ነው። ሐቁ ግን አንደኛ ኦሮሞ በ16ኛው ክፍለ ዘመን ከባሌ እስከ ጎንደርና ትግራይ እየዘለቀው አገላብጦ እየሳማ አይደለም። እየወጋ እየገደለ እየዘረፈና በወረራ ያዛቸውን ህዝቦች በሞጋሳና በጉዲፈቻ እየዋጠና እያስገበረ ነው። በጊቤ የነበሩትንም ቀደምት መንግስታትን አፈራርሶና በአባ ሞቲዎች ንጉሳዊ አገዛዝ ተክቶ ነው።
ሁለተኛ በ19ኛው ክፍለ ዘመን መጨረሻ ያጼ ምኒልክ የደቡብ ዘመቻና የደረሰው በደል የተመረው የተካሄደውና የተፈጸመው በታወቁ የኦሮሞ መሪዎችና ሰራዊት ጭምር ነው። የዛሬዎቹ ጽንፈኛ ኦሮሞዎች ይህንን ታሪክ ለተከታዮቻቸው ቢያሳውቁና ቢያስተምሩ እርግጠኛ ነኝ የማታገያ ትርክታቸው ይናዳል። ሶስተኛ የገዳ ስርዓት ከቦረና አንዳንድ አካባቢ በስተቀር በ16ኛው ክፍለ ዘመን የኦሮሞ ሰሜን ፍልሰት ወቅት ፈራርሶ በአባ ሞቲዎች፣ አባዱላዎች ወዘተ ከተተካ 500 ዓመታት አልፈዋል። የገዳ ስርዓት የፈራረሰው በጎሳ ደረጃ እንጂ ከዚያ ውጪ ላሉ ማህበራዊ ድገቶችና አወቃቀሮች የሚሰራ ስላልነበር ነው። ስለዚህም ነበር ገና በ18ኛው ክፍለ ዘመን በጎንደሩ ንጉስ በካፋ ጊዜ የኦሮሞ ጦር መሪዎች ቀኛዝማች፣ ደጃዝማች ወዘተ እየተባሉ ሲዘምቱ ይኖሩት። የጊቤ መንግስታትን ነገስታት በአባ ሞቲዎች፣ በአባ ቦጊቢዎች፣ በአባ ዱላዎችና በአባ አፍካላዎች እየተኩ ሲገዙ ይኖሩት። የዛሬዎቹ ጽንፈኞች ይህንን የ500 ዓመት የኦሮሞ ህዝብ ታሪክ ለተከታዮቻቸው ቢያሳውቁና ቢያስተምሩ እርግጠኛ ነኝ የማታገያ ትርክታቸው ይናዳል። አራተኛ የኦሮሞ መሪዎች ሊሂቃንና ህዝብ ከአድዋ ዋጼ ምኒልክ አንስቶ እስከ ትላንትናው የሰሜኑ ጦርነት ድረስ ለኢትዮጵያ ብሔራዊ ነጻነትና ሀገረ መንግስት ግንባታ ያበረከቱትን ከፍተኛ አስተዋጽኦና ተጋድሎ ቢያውቁና ቢቀበሉ ለተከታዮቻቸው ቢያሳውቁና ቢያስተምሩ እርግጠኛ ነኝ የማታገያ ትርክታቸው ይናዳል። ለኦሮሞ ህዝብ እንታገላለን የሚሉ ጽንፈኞች እንደለመዱት ሌሎች አጀንዳዎችን በየለቱ ሊፈጥሩ ይችላሉ። ከላይ ከተዘረዘሩ 15 ነጥቦች የሚለያዩ ግን አይሆኑም። ለኦሮሞ ህዝብ አስገኘን የሚሏቸውም ድል በሚል የሚጠሩት ለነሱ ስልጣንና ሀብት ከሚጠቅሙት ድሎች ውጪ አይሆኑም። ጸጥ ያሉት የኦሮሞ ሊሂቃንና የኦሮሞ ህዝብ እስከ መቼ ድረስ ነው የራሳቸውን የልጆቻቸውንና የልጅ ልጆቻቸውን የዛሬና የወደፊት እድል ለጽንፈኞች አስረክበው ጸጥ የሚሉት? ከየት እንደመጣ የማያውቅ ወዴት እንደሚሄድ አያውቅም ይባላል። የዛሬዎቹ ጽንፈኞች ከየት እንደመጡ ስለማያውቁ የኦሮሞን ህዝብ ወዴት እንደሚወስዱት አያውቁም። ስለዚህም የኦሮሞን ህዝብ ይዘው ወደ ጥፋት እየወሰዱት ናቸው። ጸጥ ያሉት የኦሮሞ ሊሂቃንና የኦሮሞ ህዝብ ይህንን የጽንፈኞች አካሄድ ሊፈቅዱ አይገባም። በፍርሃት ተውጠውና በጉልበት ታፍነው የዳር ተመልካች የሆኑበት ጊዜ ማብቃት አለበት። ድምፃቸውን በተደራጀ መንገድ ማሰማት መጀመር አለባቸውም። የኦሮሞ ህዝብ እውነተኛ ታሪኩን ማስመለስ አለበት። በኢተፋቅ ቀጄ ላይ ተጻፈና በሪፖርተር ጋዜጣ ላይ የታተመ